Al-Qaeda 8 years ago and is trying to reassure the country's many minorities that his fighters aren't a threat. Good news, my brothers. Your Mujahideen brothers, the revolutionaries, have started to enter the city of Hama to cleanse the wound that has persisted in Syria for 40 years. I pray to God that this will be a conquest without vengeance, but one of mercy and compassion. On Sunday, the Syrian military put out this. የእስላማዊ ታጣቂ ቡድን ሀያት ታህሪር አልሻም ታዋጊዎች ድንገተኛ ጥቃት ከፍተው በቀናት ውስጥ በርካታ ከተሞችን በመቆጣጠር የሶሪያ ዋና ከተማ ደማስቆ ገብተዋል። በኤችቲኤስ የሚመሩ ታጣቂዎች ወደ ዋና ከተማዋ ሲገሰግሱ ሶሪያን ካባታቸው ተረክበው ለዓመታት አንቀጥቅጠው የገዙት ፕሬዝዳንት ባሺር አልአሳድ ከአገር ሸሽተው ወጥተዋል። የታጣቂ ቡድኑ ኤችቲኤስ መሪ አቡ መሐመድ አልጀውላኒ የሰብአዊ መብት ረገጣ ፈጽመዋል በሚል ይከሰሳል። ከቅርብ ዓመታት ወዲህ ለዘብተኛ መሆኑን የሚያሳይ ምስል ለዓለም ሕዝብ ለመፍጠር እየሞከረ ቢሆንም ዩናይትድ ስቴትስ መሪውን ለያዘ ሰው 10 ሚሊዮን ዶላር ሽልማት ለመስጠት የገባችውን ቃል እንደጠበቀች ነው። ሰላም ጤና ይስጥልኝ። ይህ ኢትዮስኮፕ ነው። ለዛሬ አሰናዳንላችሁ የትንታኔ ዘገባችንም የእስላማዊው ታጣቂ ቡድን ሀያት ታህሪር አልሻም መሪ መሐመድ አልጀውላኒን የሚ መለከት ይሆናል። እስከ ትንታኔያችን ፍጻሜ ከኛ ጋር ትሆኑ ዘንድ በማክበር እንጠይቃለን። አቡ መሐመድ አልጀውላኒ የውሸት ስም ነው። ትክክለኛው ስሙና እድሜው አከራካሪ ነው። አልጀውላኒ ለአሜሪካው PBS እንደተናገረው ከሆነ አህመድ አልሻራ ይባላል። ቤተሰቦቹም ከጎላን አካባቢ የመጡ ሶሪያዊ ናቸው። የተወለደው በሳውዲ አረቢያ ዋና ከተማ ሪያድ ነው። በወቅቱ አባቱ ሪያድ ይሰሩ ነበር። ያደገው ግን ደማስቆ እንደሆነ ይነገራል። የተወለደው በመስራቅ ሶሪያዋ በዲር ዞር ውስጥ እንደሆነ የሚገልጹ ዘገባዎችም አሉ። እስላማዊ ታጣቂ ከመሆኑ በፊት ህክምና ማጥናቱን የሚገልጹ ወሬዎችም አልፎ አልፎም ቢሆን ይሰማሉ። በተባበሩት መንግስታትና በአውሮፓ ህብረት ዘገባዎች መሰረት የተወለደው በ1975 እና በ1979 መካከል ነው። ኢንተርፖል በ1979 እንደተወለደ ገልጿል። የአሳፊር ዘገባ ደግሞ በ1981 መወለዱን ይገልጻል። እንደ አውሮፓውያን አቆጣጠር በ2003 በዩናይትድ ስቴትስ የሚመራው ጥምር ጦር ኢራቅን መውረሩን ተከትሎ አልጀውላኒ ወደ በአገሪቱ የሚገኘው የጂሃዲስት ቡድን አልቃይዳ እንደተቀላቀለ ይታመናል። ጥምረቱ ፕሬዝዳንት ሳዳም ሁሴንን እና ባዝ የተሰኘውን ፓርቲያቸውን ከስልጣን አስወገደ። ከተለያዩ ታጣቂ ቡድኖች ግን የተቀናጀ ተቃውሞ ገጥሞታል። እንደ አውሮፓውያን አቆጣጠር በ2010 በኢራቅ የሚገኙ አሜሪካ ወታደሮች አልጀውላኒን ይዘውት ከኩዌት ድንበር አቅራቢያ በሚገኘው ቡካ በተሰኘው ጣቢያ ውስጥ አሰሩት። በጣቢያው የኢስላሚክ ስቴት አይኤስ መሪዎችና በኋላ ላይ የአይኤስ የኢራቅ መሪ ለመሆን የበቃውን አቡበከር አልባግዳዲን እንደተዋወቀ ይታመናል። የፕሬዝዳንት ባሺር አልአሳድን አገዛዝ በመቃወም እንደ አውሮፓውያን አቆጣጠር በ2011 በሶሪያ የትጥቅ ግጭት ከተቀሰቀሰ በኋላ አልባግዳዲ ወደ አገሪቱ በመሄድ የድርጅቱን ክንፍ እንዲመሰረት እንዳደረገ አልጀውላኒ ለመገናኛ ብዙሃን ተናግሯል። አልጀውላኒ የኑስራ ግንባር ወይም ጀብሃ አልኑስራ የሚባለውን ታጣቂ ቡድን አዛዥም ነበር። አልጀውላኒ ኑስራ ግንባር ወይም ጀብሃ አልኑስራ የሚባለው ታጣቂ ቡድን አዛዥ ሆነ። ቡድኑ በድብቅ ከአይኤስ ጋር ግንኙነት ነበረው። በጦር ሜዳም ብዙ ስኬት አስመዝግቧል። አልጀውላኒ እንደ አውሮፓውያን አቆጣጠር በ2013 የኑስራ ግንባር ከአይኤስ ጋር ያለውን ግንኙነት አቋርጦ በአልቃይዳ ቁጥጥር ስር አዋለው። ከአልቃይዳ መለያየቱን ደግሞ እንደ አውሮፓውያን አቆጣጠር በ2016 በተቀረጸ መልእክቱ ይፋ አደረገ። እንደ አውሮፓውያን አቆጣጠር በ2017 ደግሞ አልጀውላኒ ተዋጊዎቹ በሶሪያ ከሚገኙ ሌሎች አማጺ ቡድኖች ጋር በመቀላቀል ሀያት ታህሪር አልሻምን ወይም በምህጸረ ቃሉ ኤችቲኤስ መመስረታቸውን ተናግሯል። እንደ አውሮፓውያን አቆጣጠር በ2017 ደግሞ አልጀውላኒ ተዋጊዎቹ በሶሪያ ከሚገኙ ሌሎች አማጺ ቡድኖች ጋር በመቀላቀል ሀያት ታህሪር አልሻምን ወይም በምህጸረ ቃሉ ኤችቲኤስን መመስረታቸውን ተናግሯል። አልጀውላኒ አዲሱን ቡድን ይመራል። በአልጀውላኒ መሪነት ኤችቲኤስ በሰሜን ምዕራብ ሶሪያዋ ኢድሊብና በአካባቢው ዋነኛ አማጺ ቡድን ለመሆን በቅቷል። አልጀውላኒ በ2021 ለፒቢኤስ እንደተናገረው ከሆነ የአልቃይዳን ዓለም አቀፍ የጂሃድ ስትራቴጂ አይከተልም። ዋና ዓላማቸው የሱሪያን ፕሬዝዳንት አልአሳድን ከስልጣን ማባረር ሲሆን ይህንን ዓላማ አሜሪካና ምዕራባውያን አገራት እንደሚጋሩትም ተናግሯል። ይህ ክልል ለአውሮፓና አሜሪካ ደህንነት ስጋት አይደለም።
ይህ ክልል የውጭ ጂሃድ ማስፈጸሚያ መድረክም አይሆንም ብሏል። ኤችቲኤስ እንደ አውሮፓውያን አቆጣጠር በ2020 በኢድሊብ የሚገኘውን የአልቃይዳ ጦር ሰፈር ዘግቷል። መሳሪያዎቹን በቁጥጥር ስር አውሎ የተወሰኑ መሪዎቹን አስሯል። አይኤስ በኢድሊብ የሚያደርገውን እንቅስቃሴ ላይም እርምጃ ወስዷል። ኤችቲኤስ በሚቆጣጠራቸው አካባቢዎች እስላማዊ ህግን ቢተገብርም እንደ ጂሃዲስት ቡድኖች ጥብቅ ባልሆነ መንገድ ይተገብረዋል። ከክርስቲያንና ከሌሎች ሙስሊም ያልሆኑ አካላት ጋርም በይፋ ይገናኛል። የጂሃዲስት ቡድኖች በጣም ለዘብተኛ ነው በማለት ይተቹታል። የሰብአዊ መብት ተሟጋች ድርጅቶችም ኤችቲኤስ ህዝባዊ ተቃውሞን በማፈን እንዲሁም በሰብአዊ መብት ረገጣዎች ይከሱታል። አልጀውላኒ እነዚህን ክሶች በሙሉ ውድቅ አድርጓል። አማጺ ቡድኑ ባለፈው ሳምንት ጥቃት እስከሚከፈትበት ጊዜ ድረስ ጀውላኒ የሚቃወም ሰልፎች ይካሄዱ ነበር። ጃውላኒ በኢድሊብ ያሳየው አመራር ጂሃድን በስፋት ተግብሮ መምራት እንደሚችል የሚጠቁም ነበር። ለመረጋጋት ለህዝብ አገልግሎትና ለመልሶ ግንባታ ቅድሚያ በመስጠት ኢድሊብን እንደ ምሳሌ አሳይቷል። የራሱን የፖለቲካ ህልም በማሳካትና የቡድኑን ተቀባይነት በማስፋት ረገድም አካሄዱ ጠቅሞታል። ሆኖም ግን በጃውላኒ አመራር ስር ኤችቲኤስ ሌሎችን ታጣቂ ቡድኖች አስወግዷል፣ አግልሏልም። እነዚህ ቡድኖች ጂሃዲስቶችና ሌሎችም አማጽያን ናቸው። ኤችቲኤስ በጃውላኒ ስር 4 ሚሊዮን ገደማ በሚኖርባት የሶሪያ ከተማ ኢድሊብ ዋነኛ ኃይል ሆነ። አካባቢው በወታደራዊ ኃይል ቁጥጥር ስር ነው የሚለውን ስጋት ለማስወገድም ጃውላኒ የሲቪል ግንባር ፈጥሯል። በ2017 ይህን ግንባር ሲሪያን ሳልቬሽን ገቨርንመንት ብሎታል። የወታደራዊ ኃይሉ ፖለቲካዊና አስተዳደራዊ ክንፍም ሆኗል። ኤስጂ እንደ መንግስት መዋቅር ነበር የሚንቀሳቀሰው። ጠቅላይ ሚኒስትርና ሌሎች ሚኒስትሮችም በጤና በትምህርትና ሌሎችም ዘርፎች ተመድበዋል። አስተዳደሩ የእስላማዊ ህግን በመከተል ሸሪአን ይተገብራል። ጃውላኒ ከህዝብ ጋር ውይይት በማድረግ የተፈናቀሉ ሰዎች መጠለያ ካምፕን በመጎብኘት እንዲሁም በ2023 የመሬት መንቀጥቀጥ ሲነሳ የውጭ ሀገራትን ዕዳ በማሰባሰብ ገጽታውን መገንባት ጀመረ። ኤችቲኤስ በአስተዳደርና በመሠረተ ልማት ግንባታ ለውጥ በማሳየት መረጋጋትን መፍጠር እንደሚችል አሳየ። ታሊባን በ2021 ወደ ስልጣን ሲመለስ ለቡድኑ ያላቸውን ድጋፍም ገልጿል። ጂሃዲስት እንቅስቃሴን ከፖለቲካ ጋር በማጣመርና ግብን በመምታት ረገድ ታሊባን እንደ አርአያ እንደሚከተልም ኤችቲኤስ አስታውቋል። ጃውላኒ በኢድሊብ ያሳየው አመራር ጂሃድን በስፋት ተግብሮ መምራት እንደሚችል የሚጠቁም ነበር። ለመረጋጋት ለህዝብ አገልግሎትና ለመልሶ ግንባታ ቅድሚያ በመስጠት ኢድሊብን እንደ ምሳሌ አሳይቷል። የራሱን የፖለቲካ ህልም በማሳካትና የቡድኑን ተቀባይነት በማስፋት ረገድም አካሄዱ ጠቅሞታል። ሆኖም ግን በጃውላኒ አመራር ስር ኤችቲኤስ ሌሎች ታጣቂ ቡድኖችን አስወግዷል፣ አግልሏልም። እነዚህ ቡድኖች ጂሃዲስትና ሌሎችም አማጽያን ናቸው። እነዚህን በማስወገድ ኤችቲኤስ የኃይል ይዞታውን አጠናክሯል። አማጺ ቡድኑ ባለፈው ሳምንት ጥቃት እስከሚከፍትበት ጊዜ ድረስ ጃውላኒን የሚቃወም ሰልፎች ይካሄዱ ነበር። ተቃውሞዎቹ የመጡት ከእስላማዊ ንቅናቄዎችና ከሶሪያ የመብት ተሟጋቾች ነበር። አስተዳደሩን ከአሳድ አምባገነናዊ አገዛዝ ጋርም ያነጻጽሩትም ነበር። የአሳድ አስተዳደር እንደሚያደርገው አማጺ ቡድንም ተዋጊዎችን ያፍናል በሚል ይተቹታል። ተዋጊዎች ኤችቲኤስን ሻቢህ ሲሉ ይጠሩታል። ይህ ቃል የሚገልጸውም ለአሳድ ታማኝ የሆኑ ቡድኖችን ነው። ኤችቲኤስ ከመንግስት ኃይሎች፣ ከተገለሉ ጂሃዲስቶችና የውጭ ኃይሎች ጋር ውጊያ የሚያደርገው ዓለም አቀፍ ገጽታውን ለመጠበቅ ነው ሲሉ ተቃዋሚዎች ይተቻሉ። ኤችቲኤስ በቅርቡ ጥቃት መፈጸም ሲጀምር የተቃዋሚ ጥያቄ የነበረው ቡድኑ በኢድሊብ ሀሳባቸውን በመግለጻቸው ያሰራቸው ሰዎች እንዲፈቱ ነበር። ኤችቲኤስ የሚቀርብበትን ትችት መነሻ አድርጎ ለውጦችን አሳይቷል። በሰብአዊ መብት ጥሰት የሚከሰስ የደህንነት ቡድንን አስወግዷል፣ አሊያም በድጋሚ አዋቅሯል። ዜጎች ቡድኑን በተመለከተ ቅሬታ የሚያሰሙበት አሰራርም ተዘግቷል። ኤችቲኤስ በአንድ አስተዳደር ስር መዋቅራዊ ለውጥ የሚያመጣና የሶሪያን መንግስት የሚገረስስ እንደሆነ ሲገለጽ ቆይቷል። ኤችቲኤስ እና የሲቪል ክንፍ የሆነው ኤስጂ ዘመናዊነታቸውን ለማሳየት ሞክረዋል። በዚህም አገሬውንና ዓለም አቀፍ ማህበረሰብን ለመሳብ ሞክረዋል። የእስላማዊ እንቅስቃሴ ማንነታቸውን ጠብቀው ነው የዘለቁት። በዚህም ደስተኛ የሆኑ ደጋፊዎች አሏቸው። በ2023 በመገበያያ ማዕከል ፌስቲቫል መካሄዱን ከሞራል ያፈነገጠ ብለው ቡድኑን የተቹ ነበሩ። ዓለም አቀፍ መገናኛ ብዙሃን አሁን ላይ ያተኮረው የጃውላኒ ጂሃዲስቶች መነሻ ላይ ነው። አንዳንድ አማጽያን ትግሉ እንዳይቀለበስ በሚል ከኃላፊነት እንዲነሱ ይጠይቃሉ። ቡድኑን አክስሞ ከስልጣን እንደሚወርድ ከዚህ ቀደም የተናገረ ቢሆንም አሁን በህዝብ አደባባይ የሚታየው አካሄድ ይህን ፍላጎት አያንጸባርቅም።
እድሉን እየተጠቀመበት ነው ብለው የሚተቹት ቢኖሩም እንኳን ኤችቲኤስ አማጽያንን አስተባብሮ መላው አገሪቷን መቆጣጠር መቻሉ ጃውላኒን ጠንካራ አድርጎታል። ጃውላኒና ኤስጂ ዓለም አቀፍ ማህበረሰብ እምነት እንዲጥልባቸው ማስተማማኛ እየሰጡ ነው። በሶሪያ ላሉና የተገለሉ አናሳ ቡድኖች ደህንነታቸው እንዲጠበቅ ቃል ገብቷል። እንደ ሩሲያ ላሉ ጎረቤት አገራት በሰላም መፍትሄ መፈለግን አማራጭ አድርጎ አቅርቧል። ሩሲያ በሶሪያ ያላት ወታደራዊ መቀመጫ ባለበት እንደሚቀጥልም ጃውላኒ ተናግሯል። ኤችቲኤስ ከ2017 ወዲህ ለዘብተኛ ጂሃዲስት እየሆነ መምጣቱን የሚያሳዩ ነጥቦችም ናቸው። ጃውላኒ እየተከተለ ያለው አካሄድ እንደ አይኤስ እና አልቃይዳ ያሉ ግትር ቡድኖች የሚያራምዱት ዓለም አቀፍ የጂሃድ ንቅናቄ መዳከም እንዲሁም ዘላቂነት ማጣት ማሳያም ይሆናል። ሌሎች ቡድኖችም የእሱን የለውጥ መንገድ እንዲከተሉ ሊያነሳሳ ይችላል። የተሻለ የፖለቲካ አካሄድ ያለው ጂሃድን በማቀንቀን ከተለመደው አካሄድ የተለየ መንገድ የሚያሳይ አሊያም ደግሞ ፖለቲካዊ ውጤት እስከሚገኝ ድረስ የተወሰደ አማራጭ ሊሆን የሚችልበትም እድል አለ ይላሉ። የተወደዳችሁ የኢትዮስኮፕ ታዳሚያን፣ ለአሁኑ ያሰናዳንላችሁ ትንታኔም የተከታተላችሁትን ይመስል ነበር። ዘገባዎቻችን እንዲሁም ትንታኔዎቻችን በተከታታይ ወደ እናንተ እንዲደርሱ ሰብስክራይብ፣ ላይክ እና ኮሜንት ማድረጋችሁን እንዲሁም የደውል ምልክቱን መጫናችሁን እንዳትረሱ እያለን አበቃን። ቸርን ሰንብት።